መንግስት በመገናኛ ብዙሃን ላይ እየወሰደ ያለው ንርምጃ የመረጃ ነጻነትን የሚጋፋ መሆኑን ዓለም አቀፍ የጋዜጠኞች ደህንነት ተሟጋች ድርጅት CPJ አስታወቀ። ድርጅቱ ሰሞኑን የኢትዮጵያ መንግስት በመገናኛ ብዙሃንና በጋዜጠኞች ላይ እየወሰደው ንርምጃን በቅርበት እየተከታተለው መሆኑን አስታውቋል። ተወልደ ብርሃን ሰለሞን ዝርዝር ዘገባ አለው። ኢትዮጵያ ውስጥ መንግስት በሚዲያ ተቋማትና ጋዜጠኞች ላይ እየወሰደ ነው ያሉትን እርምጃ ድርጅታቸው በቅርቡ እየተከታተለ መሆኑን የዓለም አቀፉ የጋዜጠኞች ደህንነት ተቋማት ድርጅት CPJ ተጠሪ ለአሜሪካ ድምጽ ራዲዮ አስታወቁ። የዓለም አቀፉ የጋዜጠኞች መብት ተሟጋች CPJ የሳራ በታች ተወካይ ሙትኪ ሙሞ የኢትዮጵያ መንግስት በመገናኛ ብዙሃን ተቋማትና በጋዜጠኞች ላይ ሰሞኑን ስለወሰዳቸው እርምጃ ድርጅታቸው በቅርበት እየተከታተለ መሆኑን ገልጸዋል። ቢስሚሞ በኢትዮጵያ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ ስልጣን የመጣበት ሰሞን ለመገናኛ ብዙሃን ቦታ መስጠቱን፣ ኋላ ኋላ ላይ ግን መንግስት ይወስዳቸው የነበሩ እርምጃዎች የመረጃ ነጻነት መብትን የሚጋፉ ናቸው ሲሉ ተችተዋል። So I mean what I would say about this is that at least since early 2019 even late 2018 we as CPJ and other organizations እኔ ማለት የምችለው እንደ ፈረንጆቹ አቆጣጠር ከ2018 መጨረሻ አካባቢ ጀምሮ CPJ እና ሌሎች የመረጃ ነጻነት ላይ የሚሰሩ ተቋማት በኢትዮጵያ የኢንተርኔት አገልግሎት መዘጋቱና የጋዜጠኞች መታሰርን ጨምሮ በመንግስት ይወሰዱ ስለነበሩ እርምጃዎች ስንከታተልና ስናሳባስብ ነበር። ዛሬ ሳይሆን ያኔ ራሱ መንግስት ይወስዳቸው የነበሩ እርምጃዎች ኢትዮጵያ የጀመረቻቸውን ማሻሻያዎች እንከን እንዳይሆኑ እያሳሰብን ነበር። አሁን ደግሞ ሰሞኑን በመንግስት ወሰደው እርምጃ ኢንተርኔት በመዘጋቱ በቂ መረጃ ባይኖረኝም ስጋት ግን አለኝ። መንግስት ከዚህ በፊት ይወስዳቸው የነበሩ እርምጃዎች ሙሉ በሙሉ አልተወም ማለት ነው። The old ways of doing things have not gone away completely. መንግስት ሰሞኑን በመገናኛ ብዙሃን እስከ መዝጋት የወሰዳቸው እርምጃዎች CPJ የኢንተርኔት አገልግሎት አብሮ መቋረጡን ተከትሎ የተረጋገጠ መረጃ ማግኘት አዳጋች መሆኑን ተናግራለች። ሌላኛዋ የድርጅቱ ባለሙያ ሙትማን በበኩሏ መንግስት በኦሮሚያ ሚዲያ ኔትወርክ፣ በድምጽ ዓይን ቴሌቪዥን፣ በትግራይ ቴሌቪዥን የወሰዳቸው እርምጃ የሀገሪቱን ህግን የጣሰ ነው ሲሉም ተችተዋል። እንደ ምሳሌነት የጸጥታ ኃይሎች የኦሮሚያን ሚዲያ ኔትወርክና ሌሎች መገናኛ ብዙሃን ከመዘጋት በፊት መከተል የነበራቸው የሀገሪቱ ብሮድካስት ህግ ነበር፣ ያ አልተደረገም ብለዋል። CPJ ባለፉት ሳምንታት የኢትዮጵያ መንግስት በመገናኛ ብዙሃን እያሳደረው ያለው ተጽዕኖና የኢንተርኔት አገልግሎት መዝጋቱ የሚያወግዝ ሪፖርት አውጥቶ እንደነበር ይታወሳል።